ሰላም ጤና ያስጥልን ውድ የተከበራችሁ የዶክተር አሬድ ቤተሰቦች እንደምንሰነበታችሁ ዛሬ የምንተለምደው በአንድ ትምህርታዊ ቪዲዮ ተገናኘን ዛሬ የምንመለከተው ሴቶች ግንኙነት ማቆም ሲፈልጉ የሚያሳዩቸውን ምልክቶች ዛሬ የምንመለከት ይሆናል ማለት ነው ስለዚህ በመነሻም ዛሬ ሴቶች ምንም ሳይናገሩ ነገር ግን በሚያሳዩት ምልክት ብቻ ከፍቅረኛቸው ጋር አሊያም ደግሞ ከተዳር አገራቸው ጋር አብራቸው ያለውን ፍቅረኛ እንደደበራቸው የሚያሳዩበት ምልክት ነው ማለት ነው ዛሬ የምንመለከተው ብዙ ሴቶች አይናገሩም ወይም ደግሞ ብዙም ቃላት ላይ እናገሩ ይችላሉ ግን እንዳልፈለጉ የሚያሳዩበትን ምልክቶችን ዛሬ የምንመለከት ይሆናል ማለት እንግዲህ በዚህ ቻናል ላይ ስለ ትዳር ስለ ወሲብ ስለ ፍቅር ስለ ተለያዩ ሐሳቦች ህይወት እንወያያለን እንመካከራለን ማለት ነው ለዚህ ቻናል አዲስ የሆናችሁ ይህን ቻናል ሰብስክራይብ እያደረጋችሁ ላይክም እያደረጋችሁ እንድትቀላቀሉ ስል በትትና ጠይቃለሁ ይህን ቪዲዮም ላይክ እያደረጋችሁ እንድጀምሩ በትትና ጠይቃቸዋለሁ ወደ ዛሬ ወዳዘጋጅላችሁ ቪዲዮ አልፋለሁ አብራችሁን ቆዩ እንግዲህ ዛሬ የምንመለከተው ሀሳብ ሴቶች ግንኙነት ማቆም ሲፈልጉ የሚያሳዩትን ባህሪ ዛሬ እንመለከታለን ማለት ነው በአንደኛ ሴቶች ግንኙነት ማቆም ሲፈልጉ የሚያሳዩት ባህሪ በትንሽ ትልቁ መነጫነጭ ይጀምራሉ ማለት ነው ስለዚህ በሌላ ጊዜ ወንድ ጓደኛቸው በሚያደርገው ነገር ወይም ደግሞ በሚያደርገው ድርጊት ሁሉ ደስተኛ መሆኗን በተለያየ አጋጣሚ በንግግሯም ሆነ በሁኔታዋ ስታሳይ ቆይታ ከጥቂት ጊዜያት በኋላ ግን በውሃ ቀጠነ የምትነጫነጭ ከሆነና ፍቅረኛዋን እንደደበራት ወይም ደግሞ መቀጠል እንደማትፈልግ አንዱ ማሳያ ምልክት ነው ስለዚህ ይሄ ምልክት እጅግ በጣም ዋቅጠነ ብላ ዝም ብላ ከሆነ ይሄ እጅግ በጣም እንደጠላች እንዳልፈለገች ወይ ግንኙነት ማቆም እንደፈለገች አንዱ ማሳያ ነው ማለት ነው የት ብንቆይ ደስ ይልሻል ብለ ለምሳሌ ነው የት ብንቆይ ደስ ይልሻል ብለህ ላቀረብክላት ጥያቄ አንተ የምትወስደኝ ቦታ ይመቸኛል የምትል ከሆነ የመጀመሪያው እንደዛ የምትል ከሆነ መጀመሪያ ላይ እንደዛ አንተ የፈለክበት ቦታው በትስደኝ የስማማኛል ደስ ያለ ቦታ ውሰደኝ የምትል ከሆነ እናም ደሞ ስትልከርማ ከርማ ነገር ስትገልጽልህ ከርማ ከትንሽ ጊዜ በኋላ ወይም ደሞ ከቆይታ በኋላ የት ቦታ አለድም የትም ቦታ ብሪያ ብቻ ብቻዛ ቦታ ልትወስደኝ እንዳይሆን ከዚህ ውጪ ሌላ ቦታ አታውቅም እንዴ? የሚሉ ቃላቶችን ደጋግማ የምትነግረ ከሆነ ይሄ ፍቅራችሁ ውስጥ አደጋ እንደገባና በግንኙነታችሁ ደስተኛ እንዳልሆነች አንዱ ማሳያ ነው ማለት ነው። ስለዚህ ከዚህ በፊት ምታረገው በደስታ ከሆነ ከዛ በኋላ ደግሞ እየቆየ ሲመጣ ደግሞ እነዚህን ቃላቶችን ከዚህ ቦታ ውጪ አታቅም ከዚህ እንደዚህ አይነት ቦታ ብቻ የምትወስደኝ ምናም ብላ መነጫ ነጭ የምትጀምር በነገሮች ሁሉ መነጫ ነጭ የምጀምር የምትጀምር ከሆነ እጅግ በጣም ይሄ ውስጥ እንዳልፈለገች አንዱ ማሳያ ነው ማለት ነው ስለዚህ ይሄ ምሳሌ ነው አንዱ ምሳሌ ነው ሁለተኛ ደረጃ ደግሞ ሴቶች ግንኙነት ማቆም ሲፈልጉ የሚያሳዩት ምልክት ነው ሁለተኛው ምልክት ወሲ መፈጸምን ወይም ደግሞ መከልከል ማለት ነው ስለዚህ በተገናኛችበት ወይም ደግሞ በመጀመሪያው ጊዜ አብረን እንደር ግንኙነት እንፈጽም ስትላት ደስ እንዳለ አንተ ደስ እንዳለ ወይም ደግሞ እሷም ደግሞ ግንኙነት ከአንተ ጋር ለመፈጸም ወሲብ ለማድረግ እጅግ በጣም ፈቃደኛ ትሆናለች ማለት ነው የዚያን ጊዜ የሚያሳስባት ነገር እርግዝና የከሰት ሆኖ ወይ ወደፊት አብሮኝ ይዘልቅ ይሆኖይ ብላ አይነት ጥያቄ ነው የሚያሳስባት እንጂ ወይም ደግሞ ወሲ ስለፈለገች ወይም ደግሞ አንተ ወሲብ ስለፈለግ ስለጠየቃት ያን ነገር ለመከልከል አትፈልግም ማለት ነው ስለዚህ ያች ሴት ፍቅሯ ላይ ጥርጣሪ እየገባ ሲመጣ እና ፍቅሯን ለማቆም ግንኙነታን ለማቆም እያሰበች ስትመጣ ይህን ነገር ማሰብ ትጀምራለች ማለት ነው ከዛም ይህን አይነት ጥያቄ ወደ አይምሯ የሚመጣ አይነት አስተሳሰብ እንድታስብ ትጀምራለች ማለት ነው ስለዚህ መጀመሪያ ማዕቀብ የምትልብ በወሲባዊ ፍላጎትህ ላይ ነው ማለት ነው በፍቅር ወቅት ጊዜና ቦታ ሳትመርጥ ወሲብ ስትፈጽሙ ከነበረ ከትንሽ ጊዜ በኋላ ደግሞ ያንን ነገር ማቆም ወይም ደግሞ ማዕቀብ መጣል ከጀመረች ለመለያየት መወሰኗን ያመለክታል ማለት ነው ስለዚህ ወሲብ ለመፈጸም ያለመፈለጓን በተመለ እንደተመለከተ ድርጊቷ በተደጋጋሚ መሆን ይኖርበታል ምክንያቱም የጤና ወይም ደግሞ የወራ አበባ የተለያዩ አይነት ህመሞች ወይም ደግሞ ውስጧ ላይ መቻት የሚችልበት አጋጣሚ ያጋጥማል ማለት ነው ስለዚህ ይህን ነገር በተደጋጋሚ ይሄን ነገር የምከለክል ከሆነ ነው ይህ ነገር ማጣራት ያስፈልጋል ነገር ግን በተደጋጋሚ ወሲባዊ ግንኙነትን የምትከለክል ከሆነ ከአንተ ጋር ወሲብ ለመፈጸም የማትፈልግ አይነት ከሆነችና ይህ ይህን ነገር በተደጋጋሚ አርተ ከጤና ጉዳዩ ጋር የተያያዘ ሳይሆን ያለመፈለጓን ካወቀው ይሄ አንዱ ግንኙነቱን ለማቋረጥ የወሰነችበት አንደኛው መንገድ ነው በቀጣይ ሴቶች ግንኙነት ማቆም ሲፈልጉ የሚያሳዩት ምልክት የመሰላቸትና የዝምታ ስሜት ነው ማለት ነው ስለዚህ ያንን ስሜት ያሳዩዋል ማለት ነው ስትገናኙ ተጫዋችነቷ የሚነገርላት ፍቅረኛ በተደጋጋሚ የመሰላቸትና የዝምተኝነት ስሜትን ካየባት ስሜቷ ከምን እንደመነጨ ለማጣራት ሞከር ማለት ነው አንዳንድ ጊዜ ሴቶች ከስራ ብዛት ሩቅ ስፍራ ከሆነ በወራ አበባ ወይም ደግሞ በወራ አበባ ወቅት የቀደም ሲል ያለው ስሜቷ የተለያየ ሆኖ ይችላል ነገር ግን ያ ነገር በተደጋጋሚ ሆን ብላ የምታኮርፍ ከሆነ እና ዝምተኛነቷ በተደጋጋሚ እየበዛ ከሄደ ልጠይቅ ይኖ ግድ ይልሃል ማለት ነው ስለዚህ ይህን ነገር እንዳልወደደች ማሳያ ነው ማለት ነው ስለዚህ ዝም ብላ የምታኮርፍ እንዳልነበረ ከጊዜ በኋላ ግን በተደጋጋሚ ስልክ ስደውልላት የማታነሳ ከሆነ የጽሁፍ መልክ ስልክላት መልስ ካልሰጠች የፍቅር ግንኙነቷን ለማቆም ሀሳብ እንዳላት አንዱ ማሳያ ምልክት እየሰጠች ነው ማለት ነው ስለዚህ ይህን ነገር ማወቅና መረዳት ይኖርብሃል ማለት ነው ስለዚህ ነገር አይተ ያቺ ሴት ልጅ ከአንተ ጋር ግንኙነት ለመፈጸም ወይም ደግሞ ቅድም እንደነገር ኳችሁ ግንኙነት ለማድረግ የምታቋርጥ ከሆነ የመሰላቸ ስሜት ካሳየች እናም ደግሞ የመሰላቸ ስሜትን አሳይታ ደግሞ እያንዳንዱ ነገር በተገናኛችች በተደጋጋሚ ጭቅጭቅ የምታበዛ ከሆነ ይሄ አይነት ምልክቶችን በተደጋጋሚ የምታሳይ ከሆነ ያቺ ልጅ እጅግ በጣም የተለየ ወይም ደግሞ ግንኙነትን ማቆም ምፈልግብ አንዱ መንገድ ነው ማለት ነው ስለዚህ ይህንን አውቀ አንተ ደግሞ ተረድተ ማስተካከል ካለብህ በግልጽ ሄደ ከሷ ጋር መነጋገር ይኖርብሃል ማለት ነው ያስደበረች ነገር ምንድን ነው ብለ ልጠይቃት ና በግልጽ ስሜቷን እንድገልጽ ማበረታታት ይኖር ማለት ነው ስለዚህ ስሜቷን እንድገልጽ የምታረጋ በግልጽ የጎደለ ነገር ወይም ደግሞ ያልተመቻት ነገርን እንድትናገር የምትገፋፋት ና ያን ነገር በግልጽ እንድትነግርህ ማስቻል ይኖር ባህል አለበለዛ ደግሞ ያጅ ሴት ልጅ እንደዚህ ብዙ ሴቶች የሚያረጉት ነገር ቀስ ብለው የመራቅ ሁኔታ ያሳዩዋል ማለት ነው ይሄ የመራቅ ሁኔታ የሚያሳዩ ከሆነ አንተም ብዙ መልፋት ወይም ደግሞ ግዴታ የኔ ካልሆነች ብለ መታገር አይኖርብ ማለት ነው ስለዚህ ቅድም እንዳልኳችሁ ስልክ ስደውላት ያለማንሳት እናም ደግሞ ጽሁፎችን ያለመመለስ እናም ደግሞ በተለያዩ አጋጣሚ ሰፈሯ ወይም ደግሞ ቤቷ ሄደ በጠየካ ቁጥር የለችን ማስበያል የምጀምር ከሆነ አንደኛው እንዳልፈለገች አንዱ ማሳያ ስለሆነ አንተም በሌላ መንገድ መሄድ ይኖር ማለት ነው ከዛ በፊት ግን እነዚህ አይነቶችን ምልክቶችን የምታሳይ ከሆነ እነዚህ ምልክቶችን በጥንቃቄ ተረድተ ምን እንዳጎደልክባት ምን እንደስከፋት እና ደግሞ ለምን ከአንተ ጋር ግንኙነት ማቆም እንደፈለገች በስነ ማወቅና መረዳት ይኖርብሃል ማለት ነው ስለዚህ ይህንን እያንዳንዱን ነገር በጥንቃቄ የምታረከው ከሆነ እጅግ በጣም ቀላል ና ሴቶች ግንኙነት ማቆም ሲፈልጉ ዋነኛ የሚያሳዩቸው ምልክቶች እነዚህ እንደሆኑ ተረድተ እያንዳንዷን ነገር በጥንቃቄ ማወቅና መረዳት ይኖርባል ማለት ነው እንግዲ ለዛሬ ይዤላችሁ የመጣው ትምህርታዊ ቪዲዮ ይህንን ይመስል ነበር እኔ ዶክተር አሪድ አብራችሁ ነበር በሌላ ጊዜ በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ ቻው ቻው